YouTube canalul ba marem subscribe adrucu. Ara boşolu cu bira puri, donu cu bira da va, o de la gata tangosia.
Thank you.
ትናንትና የሆነ አሻራ ለመስጠት ሂጅ እኮ ነው እዛ ኢሚግሬሽን
Thank you.
ሌላው ሰው ቢያደርግ ሙሊም ቢያደርግ ሰማይት እንኳን አትናገርም። እሷ የምታደርግ ልክ እኔ ጋር ሲሆን ነገሮች ለምን እንደሆነ እንደዚህ እነዚህ ነገሮች እንዳሉ ሆኖ ግን